በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃጥላ ጽዮን ማርያም ቤተ ክርስቲያን ታላቅ በረከት ለአዲስ አበባ እየወረደ ነው። ድንግል ማርያም ፊቷን አዙራ ሕዝቡን ከአምላክ ዘንድ እያስታረቀች ነው። ዛሬ የምናስቃኛችሁ ታላቅ ጥሪን ከድንግል ማርያም ዘንድ ለዓለም ሕዝብ በሙሉ ስላመጣ መልእክቱን ለማስተላለፍ ነው። ዓይን እየበራ ነው። በምርኩዝ የመጣ ምርኩዙን እየጣለ እየሄደ ነው። ለዘመናት ሽባ ሆኖ የኖረ ሰው ድኖ እየተመለሰ ነው። ለዓለም ሕዝብ በሙሉ የበረከትና የፈውስ ጥሪ እየተደረገለት ነው። ማንም ሰው ላይድን ቦታችን አይረግጥም የተባለችው የቃጥላዋ እመቤት ልታድነን ልትምረንና ልትፈውሰን እየጠራችን ነው። እነሆ የመዳን ቀን ዛሬ ነውና ለመዳን ቀጠሮ ስለማያዝ ከቦታው ተገኝተን ከድንግል ማርያም ጋር በሱባኤ እንነጋገር። ምክንያቱም በቦታው ለሰባት ቀን ሱባኤ የያዘን ሰው እመቤታችን በአካል ተገልጣ ወይም በሕልሙ በራእይ መልክ መጥታ ታማክረዋለች ወይም የዕድሜ ልክ ጥያቄውን መልሳለት ትሸኘዋለች። ይህ የበረከት ጥሪ እስከ መቼ እንደሚቆይ አይታወቅም። ሁላችንም ሆስፒታል ያለን መፍትሄ ፍለጋ ሐኪም ከሐኪም የምናማርጥ ካለን በአንድ ቀን ገዳሟን ረግጠን እንፈታ እንዳን። ሰው ሳይሆን በመከራ በራብና በጦርነት ለተሰቃየው የኢትዮጵያ ሕዝብ ድንግል በሐዘን ሆና ያቀረበችው ጥሪ ነው። ግን ለምን ይሁን ድንግል ማርያም ከቤቷ እንድንሰበሰብ የፈለገችው? ምንድነው ምክንያቷ? መጠራታችንና ደጇን በመርገጣችን ብቻስ የምናገኘው በረከት ምንድነው? ከኛ ጋር እስከ መጨረሻው በመቆየት መልሱን ያግኙ። ቦሌ አራብሳ አካባቢ ድንግል በረከቷን እያወረደች ነው። ሰብ ቄድሶ ለመካን መካን ቄድሶ ለሰብ እንዲል መጽሐፍ ምንቀደስበት በረከትን የምናገኝበት ቦታ ቦሌ አራብሳ ላይ ድንግል ድንኳናን ዘርግታ እየጠራችን ትገኛለች። ጥሪዋም የኢትዮጵያ ሕዝብ ይበቃሃልና ላሳርፍ፣ የስካውኑ ይበቃካል፣ ሕይወትክን ላስተካክልልህ እያለች ድንግል እናታችን ጥሪዋን ታስተላልፋለች። በዚህ ቅኝታችን የኢትዮጵያ አርቲስቶች ለምን ጎረፉ? እመቤታችን ድህነቷን ለምን ከነርሱ ጀመረች? ከነሱ ላይ ተለይቶ የተጋለጠ ምስጢር ምን አለ? ድንግል ሕዝቡ በሙሉ እንዲያውቀ የፈለገችው ስላለ ነው። አርቲስት ለሕዝብ ቅርብ ነውና ልጆቼ በሙሉ ይዳኑልኝ ስትል የድህነት ሥራዋን ከአርቲስቶች ጀምራለች። ሁለተኛውና መሠረታዊው ነገር ግን የሰው ልጅ ከመድረክ ሲወጣ ብዙ ነገር ያጋጥመዋል። ሰው ይቀናበታል፣ ይመተትበታል፣ በነፍስ በሥጋው ይጫወቱበታል። ይህንን ድክመታቸውን የምታውቅ እናታችን ድንግል ማርያም ለድህነትና ለበረከት ትጠራቻቸው። የሰው ልጅ በሙሉ ያላወቀው ሊያውቀው የሚገባ ታላቅ ምስጢር አለ። ከዚህ ቦታ እባካችሁ የነፍስ ጥሪ ነውና ልብ ብላችሁ እስከ ፍጻሜው ድረስ አድምጡኝ። ቃጥላ ጽዮን ማርያም የተባለችው ይህች ቅድስት ስፍራ እመቤታችን ቅድስት ድንግል ማርያም የጥንተ ጠላታችንን የዲያብሎስን ክፉ ሥራ አቃጥላ ከልጇ ከወዳጇ ማልዳ ከህመም ከብዙ ሰይጣናዊ አሰራሮች በጸበሏና በእምነቷ ነጻ ስለምታወጣን ነው ቃጥላ የተባለችው። ብዙ ጊዜ በተለያየ ቦታ አጋንንት ወጥተውልን ሊሆን ይችላል። ሰንፈን ደክመን ወደ ኃጢአት ስንመለስ ግን መመለሳቸው አይቀርም። በዚች ገዳም ተጠምቆ የወጣለት ሰው ግን አጋንንቱ ተቃጥሎ አሮና ደቆ ስለሚወጣ ላይመለስ ነው ትቶን የሚሄደው። ይቺ ገዳም እንዴት ተመሰረተች ያለን እንደሆን በአዲስ አበባ ሀገረ ስብከት በቦሌ በበፊቱ አራብሳ አውራጃ ወይም ሀገር የምትገኝ ገዳም ስትሆን በስድስተኛው መቶ ክፍለ ዘመን አባ ሊባኖስ የተባሉት አባት ገዳም መስርተውባት ነበር ይባላል። በኋላ ግን በግራኝ አህመድ ጊዜ ተቃጥላለች። አረፋቂ እንደሚተርከው ግራኝ ባዶቃ የተባለችውን የአጼ ልብነ ድንግልን ከተማ ካቃጠለ በኋላ ወደ አዲስ አበባ በመምጣት ቀድሞ በከተማ ያለውን የንጉሱን ቤተ መንግሥት ካቃጠለ በኋላ በከተማዋና በአውራጃዋ ያሉትን አብያተ ክርስቲያናት በሙሉ እንዳወደማቸው ከነዚህ የጥፋት ሰለባዎች መካከልም ዛሬ ታሪኳን የምንተርክላት ቃጥላ ጽዮን ማርያም ቤተ ክርስቲያን አንዷ እንደሆነች ይተረካል። ቤተ መቅደሱም
በልዩ ልዩ ስዕላት ያጌጠ ነበር። የዚችን ቤተ መቅደስ መቃጠል ንጉሱን ከማስቆጣት አልፎ እንዳስለቀሳቸው ዘኮንኩዊስት ኦፍ አቢሲኒያ የሚለው መጽሐፍ ይተርካል። ይህችን ታላቅ ቤተ መቅደስ ታቦተ ጽዮን፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ አጼ ዘርዓ ያዕቆብና አጼ ልብነ ድንግል ቦታዋን መሳለማቸው፣ መባረካቸውና በጠበሏን መጠመቃቸው እንዲሁም በኋላ ዘመን ክብሯን ገልጣ ታምሯን እንደምታደርግ ተንብየውላታል ተብሎ ይነገራል። አባ ገብረ እግዚአብሔር የሚባሉት መነኩሴ በአራብሳ ሸለቆ ውስጥ ሕሙማንን የሚፈውስ ጠበል አገኘው ብለው በ1902 ዓ.ም ተናግረው ስለነበረ የአራዳው ጊዮርጊስ ካህናት ወደዚያ ወርደው ጸሎት አድርሰው መስቀል ተከሉበትና ሕዝብ ይጠመቅበት ጀመር። በሰዓቱ ከመስቀሉ ውጪ ቤተ መቅደስ ግን በቦታው አልነበረም። ግራኝ ቀድሞ አጥፍቶታል። አባ ገብረ እግዚአብሔርም በዚያ ስፍራ ጥንት ታቦት እንደነበረና ጠበል መኖሩን በራእይ ተገልጦልኛል ብለው ተናግረው በጠበሉ ራስ ያለው ጉብታ ሲቆፈር የብረት መስቀልና የብረት ጽና ተገኘ። እቴጌ ጣይቱ ይህንን ነገር ሲሰሙ በዚያ ቦታ ላይ በድንግል ማርያም ስም ቤተ ክርስቲያን እንዲተከል ስላዘዙ የጊዮርጊስ ካህናት በድንኳን ቀድሰው ታቦተ ማርያምን አስገብተው በዓሉን አክብረው ተመለሱ። ከዛ በኋላ ሚቀድስ ካህንና በአካባቢው ላይ የሚኖር ህብረተሰብ ስላልነበር ከስንት አንድ እየተቀደሰ አገልግሎቱ ተዳክሞ ነበር። ቤተ መቅደሱ ግን እንደነበረ ነበር ያለው። በ2009 ዓመተ ምህረት መንግስት ቤተ ክርስቲያኗን አፍርሶ ታቦቱን ቀበሌ ውስጥ አስሮት ነበር። ነገር ግን ያኔ ጥንት በብሉይ ኪዳን ታቦተ ጽዮን በፍልስጤሞች ተማርካ በተወሰደች ጊዜ ጣዖቱን ከመሬት እንደደባለቀችው ያኔም ድንቅ ነገርን አድርጋ በነሐሴ 16 ቀን ወደ ቤተ ክርስቲያኗ ተመልሳለች። ቤተ መቅደሱ በፈረሰ ጊዜ መጋቤ ካህናት ቀሲስ ዘላለም መንግስቱ ነበሩ። እናም ቤተ መቅደሷን ሲያፈርሷት ከአራት ሰዓት አንስቶ እስከ 11 ታላቅ የሆነ ተኩስ ነበር። የለየለት ጦርነት ማለት ነው። በአካባቢው ህዝብና በመንግስት መካከል የተደረገ ጦርነት። መንግስት ቦታዋ ሰው የላትም፣ ደብሯም ትንሽ ናት ብሎ ንቋት ነው መሰል ያን ሁሉ በደል ሲያደርስባት የቆየው። ምዕመኑና የአካባቢው ህብረተሰብ ነፍሱን ሰውቶባታል። እጅግ ብዙ ሰው፣ ለቁጥር የሚያዳግቱ ወጣቶች ሞተውባታል። የቀሩት ደግሞ ታስረውባታል። ህዝቡን በዚህ መልኩ ከጨረሱትና ካዳከሙት በኋላ ለሶስት ዓመት ከመንፈቅ ያክል እቺ ታላቅ ጽላት ሳይቀደስባት ሰዓታትና ኪዳን ሳይደርስባት የእመቤታችን የድንግል ማርያም በዓል ሳይከበርባት ለሶስት ዓመት ከመንፈቅ ያህል ታስራ እንደ ወንጀለኛ ወንበዴ ከሚያድርበት ጉቦ የሚበላ ከሚኖርበት በግፍ የሰው ሀቅ ከሚመዘበርበት ቦታ ቆይታለች። እንዴት ችላው ይሆን? ያንን የኃጢአትና የተንኮል የሴራ ሽታ እንዴትስ ታገሰችው? ትልቅ ጥያቄን ይፈጥራል። ከአምስት ወይም ከስድስት ያልበለጡ ካህናትና የሰበካ ጉባኤ አባላት ያውም ከሞት የተረፉት ፍርድ ቤት ሲካሰሱ መከራና ስቃይ ሲያዩባት ቆይተዋል። ብዙ ዋጋም ከፍለዋል። ለዚች ቦታ ሶስት ዓመት ሙሉ ሲመላለሱ ሰሚ ካጡ በኋላ በሶስተኛ ዓመቱ ክስ መሰረቱ። ድንግል ማርያም ለራሷ ባዘጋጀችው ሰው አማካኝነት ክሳቸው ተቀባይነትን አግኝቶ አምላክ አማልክት ረድቷቸው ለአርባ ቀናት ሱባኤን ይዘው ሐምሌ 28 ቀን 2009 ዓመተ ምህረት ፍርድ ተሰጣቸውና ታቦቷን ከቀበሌ አውጥተው ወደ ቤቷ መለሷት። አካሄዷንና አቅጣጫውን በሙሉ ስትጠቁማቸው የነበረችው እመቤታችን ናት። የገዳም አባቶች፣ በየበረሃው የሚጸልዩ ዋጋ የሚከፍሉ አባቶች በሙሉ አቅጣጫ ሲያሳያቸው ነበረ። ነሐሴ 16 ቀን ጽላቷ የተመለሰበት ቀን ነበረ። ሰው አላወቀውም እንጂ ከዚያን ጊዜ ጀምሮ እውራን እየበሩ ሽባው እየተቃና በየቀኑ ከሶስት ሰው በላይ ከዘራውን እየጣለ የሚወጣበት ገዳም የሆነችው ታቦቷ እጅግ በጣም ተአምረኛ ናት። ቦታውን ካስረገጠች ሳትፈታው የሚሄድ ሰው የለም። አይነ ጥላ የለ፣ መተት የለ፣ ሁሉ ድኖ ነው የሚመለሰው። አይነ ጥላ ማለት እድል ገፊ እድል ሰባሪ አጋንንት ነው። የሰው ልጅ ላይ በሙሉ በጭንቀት በስንፍና በራስ ምታትና በመሳሰሉት እየተመሰለ እድሜ ልክ የሰውን ልጅ ሲያሰቃይ የሚኖር አጋንንት ነው።
የሰው ልጅ ሲፈጠር አራት ሀብታትን ከአምላክ ዘንድ ይቀበላል። ይህም አንደኛ ሀብት ነው። አጣው ብሎ እንዳያማርር ሀብት ብልጽግና ለሰው ዘር በሙሉ ተሰጥቶታል። ሁለተኛው ጤና ነው። ታመምኩ አልዳንኩም ብሎ ተስፋ ቆርጦ ሞቱን እያሰበ እንዳይኖር። ሶስተኛው ፍቅር ነው። ከሁሉ ጋር ተስማምቶ እንዲኖር ሰው ጠላኝ ብሎ እንዳይሰደድ። አራተኛውና የመጨረሻው ደግሞ እድሜ ነው። ወልዶ እንዲከበርበት የልጅ ልጅ እንዲያይበት ነው። እኛ አራቱ ጸጋዎች ከአምላክ ዘንድ ለሰው ልጅ በሙሉ የተሰጡ ስጦታዎች ናቸው። አይነ ጥላ የሚባለው አጋንንት ዋነኛ ተግባሩ እነኚህን ማሳጣት ነው። የሌለበት ሰው የለም። ሀብት ያጣ፣ እድሜው ያጠረ፣ ፍቅርና ሰላም የሌለው፣ ጤናው የተጓደለበት ብዙ ሰው አለ። አጋንንት እንደሆነ ግን ማመን አይፈልግም። እድሉ እንደተገፋ አራቱን ጸጋዎች እንዳጣ ይኖራል። ከዚህ አጋንንት መዳኛ መንገዱ ዋነኛዋ ቃጥላ ማርያም ናት። ሄደው ቢጠመቁ አጋንንቱ ራሱ ለፍልፎ ሲወጣ ይሰሙታል። ካንሰር፣ ስኳር፣ ኤችአይቪ፣ ኩላሊትማ ለዚህ ጸበል ተራ በሽታ ከሆኑ ተነባብተዋል። የቦታው ታምረኛነት የሚታወቀው ደግሞ አንድ ሰው ተጠምቆ የጮኸ እንደሆነ ነው። ካልጮኸ መንፈስ ቅዱስ ባደረበት ሰው ስለዛ ሰው ትናገራለች። ከዛም በኋላ ሰውነቱ ላይ ቁስል አውጥታ ቦታው ላይ እንዲቀመጥ ታደርገዋለች። በቁስሉ ምክንያት ሳምንት ሱባኤ ከገባ በኋላ ደግሞ ድኖ እንዲሄድ ታደርገዋለች። ይህም የሆነበት ምክንያት ላይድን ይህንን ቦታ የሚረግጥ ሰው ስለሌለ ነው። ቦታውን ምንም ሳይፈጠር ፈጣሪ አምላክ ነው የባረከው። የዓለም ሕዝብ በሙሉ በአሁን ሰዓት በብዙ ነገር ታስሯል። ቦታው ላይ ረግጦ እንዲፈታና እንዲማር የአምላክ ፈቃድ ሆኗል። አሁን ላይ በኢትዮጵያ ብቻ በአንዲት አዲስ አበባ ከተማ ከ50 ሺህ በላይ ሴተኛ አዳሪዎች አሉ። በየክልሉ ከተሞች ያሉት ሳይቆጠሩ ከ18 ሺህ በላይ ደግሞ ግብረ ሰዶሞች። ፈጣሪ እንደደረሰ አዝመራ የኢትዮጵያን ሕዝብ ሊቀጥፋቸው ነበር። በቃጥላዋ ማርያም አማካኝነት ምሕረትን ለዓለም ሕዝብ በሙሉ ሰጥቷልና የሰማ በሙሉ በአምላክ ምሕረት በእማ አምላክ ምልጃ ሊጠቀም ይገባዋል። ምክንያቱም እስካሁን ያየናቸው ምልክቶች በሙሉ ከበቂ በላይ ማስረጃ ናቸው። ከዚህ በመቀጠል ደግሞ ወደ ኪነ ጥበብ ባለሙያዎች እንሂድ። በምስል ለመታየትና ለመመስከር የቀረቡት ጥቂቶቹ ናቸው። ቦታውን ሲረግጡ ግን ለመቁጠር የሚያዳግቱ ሱባኤ የያዙ ብዙ አርቲስቶችን ያያሉ። ሁሉም ሲጠየቁ ታዲያ እንባ ተናንቋቸው የድንግልን ፍቅር የሚገልጹበት ቃላት አጥተው በእንባ ስሜታቸውን ሲገልጡ ያያሉ። ለእነሱ የታጣው ቃል ለእኛ ከየት ይመጣ ይሆን? ከባድ ፈተና ነው። የጥበብ ሰው ያልተገለጠለት ማርያም ለእኛ ልትገልጥ ቃላት ላይ ገና ልትነገር አትችልም። በእንባ መዋጥ ብቻ ነው መፍትሄው። አብዛኞቹ የኪነ ጥበብ ባለሙያዎች በስፍራው ተገኝተዋል። ከዓለም ፈተናና ጭንቀት እረፍት አገኙ እየተባሉ ነው የሚመስሉት። ተጠርተዋል። በልዩ መጠራት በእነሱ ላይ የተተበተበባቸውን በሙሉ ልታራግፍላቸው ድንግል ከቤቷ ጠርታ እየባረከቻቸው ነው። አቤት ታድለው! ሙስሊም ክርስቲያን ሳይቀር ሁሉ መጥቷል። አባቶች ካህናት እኛ ደካማና ኃጢአተኛ ሆነን ሳለ ልናገለግላቸው ሲገባ እነሱ ግን እያገለገሉን ነው። ደከመኝ ሰለቸኝ የሚባል ነገር አያውቁም። ሁሉን በፍቅር ያገለግላሉ። ቦታው ላይ መርገጥ ብቻ ትልቅ እድለኝነት ነው። ከይምጡ ውጪ ቃል የላቸውም። ምክንያቱም የድንግል ማርያም መልእክት ነውና። የቦታው አባቶች በአንድ ቀን 1000 ሰው ሲገባ ሙሉ 1000 ሰው ተፈውሶ ይመለሳል። መላ የኢትዮጵያና የዓለም ሕዝብ መዳን ስላለበት ወደ ቦታው ሰው ሲመጣ ደግሞ ዘመድ ቤት የመጣ ያክል ነው የሚሰማው እንጂ ባይተዋርነት እንዲሰማው አያደርጉም። አባቶቹም አርቲስቶቹም ከክብራቸው ወርደው ሕዝቡን በማገልገል ተጠምደዋል። መዳን የሚፈልግ በሙሉ ይምጣ። የምንም ሃይማኖት ተከታይ ይምጣ። እምነት መድኃኒት ናት። ምሕረትን ሳያገኝ የሚወጣ የለም። ከዚህ ገዳም ሁሉም ሊመጣ ይገባዋል። መድረክ ላይ መንፈስ ይጥላት የነበረች መንፈሷ በቃጥላ ማርያም ተጋልጦ ሃይማኖቷንም ቀይራበታለች። እቺ ሴት የደስታ ጥግ እዚህ ተሸሽጎብን ነው ደስታን ፍለጋ ብዙ ቦታ የምንጓዘው።
ሙስሊምም ሆኜ ማርያምን ይያልኩ ስምል ተገርፍ ያውቃለሁ በቀናው ጎዳና ሆኜ ህይወቴ እስኪለወጥ ድረስ ድንግል ማርያም እንደምትመለከተኝ ካጠገቤ ሆና ነፍሴን ለማዳን ዘውትር እንደምትተጋውቃለሁ በመጨረሻም በቤቷ መፍትሄ ሰጠችኝ አለች የአንዲት ውድታችን የህይወት ምስክርነት ነው ቦታውን ይረገጠ በሙሉ በመጀመሪያው ቀን ድኖ ተፈውሶ ይሄዳል እስከ 7 ቀን ድረስ መዳኑ ግድ ነው ሳይድን አፍሮ የተመለሰ ሰው እስካሁን በቦታ አልታየም በእውነት ድህነቱ ለዓለም ሁሉ ይገባል እናም በጸበሉ ቦታ የታዘብኩት ነገር ነበር አለች አንዲት ምስኪን እህት ድንግል ማርያም በግብጽ ደብረ ምጥማቅ በግንቦት 21 ቀን እየተገለጠች እጅግ ብዙ ተአምራትን ስታደርግ እንደነበር ይታወቃል በመጽሐፈ ስንክሳርም ተጽፎ ይገኛል የግብጽን ምድር ጥላ ታቦቷ የተሰደደችው በህዝቡ ስርዓት አልበኝነት ነውና በቦታው መዳራት መተጫጨት ከስርዓት ያፈነገጡ ልብሶች ለብሶ መገኘትና የመሳሰሉት በቦታው እየተገኘ ያለውን በረከት በሙሉ እንዳያጠፋው ሰጋለሁ እና ሰው ለበረከት ከመጣ ሴት ጥፍር ቀለሟን አጥፍታ ጸጉሯን ተከናንባና ተሸፋፍና መሆን አለበት ወንዶችም ቢሆን ስርዓተ ቤተ ክርስቲያንን የጠበቀ አለባበስ ሊለብሱ ይገባቸዋል ብላ ድህነት የተደረገላት እህት መስክራለች የማረሳው ተአምርና መቼም ከህሊና የማይጠፋው ተአምር እኔ በ23 ነበር የተፈወስኩት እና ተፈውሼና ድኜ ስመለስ አንዲት እህት መተንፈስ አትችልም ግሉኮስ በአፏ ተተክሏል ሽንቷንም መሽናት አትችልም ታቅፋ በሰው እጅ ወደ ጸበሉ ስትገባ አየኋት ሁሉም ሰው ደንግጦ ነበር ስትገባ እና አጥማቂው አባት በሽታ በሙሉ መንፈስ ነው እናም ሌላ ነገር አይምሰላችሁ ልጆቼ ብለው ወደ በሽተኛዋ ልጅ ዞር ብለው በእግርሽ ሂጂ ሽንትሽንም ሽኝ አሏት ስንት ዘመን በሙሉ መሽናት መቆም መቀመጥ ማትችለው በሽተኛ ከአልጋዋ ተነስታ ልትሸናየር ወጣች ሄደች እስከ ህይወቴ ፍጻሜ የማረሳው በአይምሮ የታተመ የቀረ ተአምር የማረሳው ትውስታና የእማምላክ ምህረት ነው ያንን ያየ ህዝብ በሙሉ በድንግል ማርያም ምህረት ተደንቆ ስክስክ ብሎ አለቀሰ ሞቷ የተጠበቀው ሴት በአራት ሰዎች ተይዛ ልትጸበል የመጣች ወጣት እንደ እንቦሳ መዝለል ጀመረች እንደ አምላክ እናት ማህሪ ማን ነው ከአርቲስቶች ቦታውን በማወቅ ደረጃ የመጀመሪያው ሰው ማርቆስ ይባላል ለኢትዮጵያ አርቲስቶች በሙሉ የተረፈው እሱ ነው በቦታው ላይ ሱባኤ ያዘች ጓደኛዋን ለመፈለግ ይመጣል ይቺ ሴት ሁሌም ስለ ቦታው ትነግረው ነበር ለጓደኛው ነግሮ እንሂድ እንዳለው ጓደኛው አርቲስት ኢሳያስ ታምራት ቀድሞ በቦታው ተገኝቷል ለድህነት ቀን አይቆጠርምና በድንገት የተደረገለትን ተአምር አይቶ ቀድሞት ድኖ ከድንግል ማርያም ዘንድ ልጆችን በሙሉ ጥራ የሚለውን መልእክት ለመቀበል በቃ የዓለም ህዝብ ለምን ሆስፒታል ያጨናንቃል እዚህ ድንግል ያለ ክፍያ በአንድ ቀን ያዳነሽ ብሎ ወዲያው ለሰይፉ በኢቢኤስ በመደወል ያየውን በሙሉ ተነፈሰው የሀገሬም ህዝብ ወደ ቦታው መትመም ጀመረ በአንድ ጊዜ ገበያ ሆነ የመጣው በሙሉ ሚድን ነው ያልተደረገለት አንድም ሰው የለም ቦታው ላይ የሚታየው ድህነት የሰው ሸክምና ቀንበር የህመሙ ብዛትና አይነት መፈጠርን ያስጠላል ያልተደረገ ጉድ ያልተፈጠረ ተአምር የለም ማለት ይቻላል ቃጥላ እንደ ስሟ በውስጣችን ያለውን እርኩስ መንፈስ አቃጥላ አስጨንቃ ስለምታስወጣው ዳግም ላይመለስ ነው አጋንንት በሮ የሚሄደው በመርኩዝ እድሜና ዘመኗ የሄደች እናት በቃጥላ ማርያም ተፈውሳ ሄዳለች ምን ሳይንስ ምን ዓለማዊ ጥበብ ይሆን ይህንን ማድረግ የሚችለው በእናታችን በእመቤታችን በቅድስት ድንግል ማርያም ምልጃና ጸሎት እናምናለን በምልጃዋም የነፍስና የሥጋን በረከት እናገኛለን እሷን የሰጠን ልዑል አምላካችን ክብርና ምስጋና ይግባው ሁሉም ሰው ወደዚህ ገዳም ሊመጣ ይገባዋል ሲመጣ ግን በእምነት ሆኖ ሊመጣ ይገባዋል ሳያምን ሚመጣ ተጠራጥሮ መጣ ስለዚህ አይድንም ተብሎ እንዳይፈረድበት አምኖ እድናለሁ ብሎ ይምጣ እንደመጣም በእምነቷ ሲተሻሽ የዘመናት ቀንበር ይቀልልኛል ከታሰርኩበት ስርዓት በሙሉ ፈታለሁ ብሎ ይመን በጸበሏም ሲጠመቅ በኔ ላይ ያለ ስፍር ቁጥር የሌለው አጋንንት በሙሉ ሸሽቶኝ
ተቃጥሎ ላይ መለስ ይሄዳል ብሎ አምኖ ለመጠመቅ ይምጣ ከዛም ድኖ ይመለሳል ላልሰማ በሙሉ አሰሙ ይሄንን ቪዲዮ ሼር ያደረጋችሁ ለድህነት ተባበሩ ኢትዮጵያ ታማለችና በአንድነት ሆነን በቦታው ሱባኤ በመግባት እንጸልይላት ምህረትን እንለምንላት ለዛሬ አበቃ ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆያል።